ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዤላችሁ የመጣው ምንድነው በጣም መጠንቀቅ ያለብን ነገር ነው። አንዳንዳችሁ አይታችሁት ወይ ማስተውላችሁት ይሆናል። ልክ ኮመንት መስጫችን ላይ ኮመንት ምንሰጥበት ማለት ነው ልክ ተደባልቆ ማይታወቁ ሰዎች የሚመጣሉ እና ምንድናቸው እነዛ? ልክ እዚህ ጋር እንደምታዩት እዚህ ጋር ይዋቸው ለየት ያለ ነው አጻጻፋቸው። ያንዳንዱ አብራራላችኋለሁ። እዩት FYI ሚላለ VY ሚላለ VYN ሚላለ ሌሎቹ VUM እንደዚህ .fy ብሎ ሰዓት ደቂቃ ነገር ሚጽፋለ። እዚህ ጋር ይዩት እዩት 0.49 ይላል bed.fyi ይላል። እንደነዚህ ካያችሁ ምን ማድረግ አለባችሁ? ያንዳንዱ እና ያለን ልክ እንደዚህ ጋር ሲመጣላችሁ እንደዚህ ጋር ኤዲት ምናምን እናደርግባታለሽ አይደል? በጎኝ 3 ነጠብጣቧን ምልክት ያደረኩባት እሷን ትከፍቷትና ፒን ሪሙቭ ሪፖርት ሃይድ ሚላል አይደል? አጋጣሚ ልትከፍቱ ትችላላችሁ። ከከፈታችሁት ምን ማድረግ እንዳለባችሁ ወደ መጨረሻ ነግራችኋለሁ። አትክፈቱት። ይሄ አውቶማቲክ ሪሙቭ አርጉት ወይም ሃይድ አርጉት ወይም ሪፖርት በሉት። ሪፖርት ስትሉት ግን አሳማኝ ነገር መሆን አለበት። ምን አይታችሁ ነው ሪፖርት የምትጽፉት? ሪፖርት ሚጻፈው እንደምታዩት እዚህ ጋር የሆነ የወሲባዊ ቀስቃሽ ይሆናል፣ ልጆች የሚበድል ነገር ይሆናል፣ ወይ በዘረኝነት በሃይማኖትነት ወይ መጥፎ መልእክት ሊሆን ይችላል። ምንም ሳታዩ እንደዛ ሪፖርት ማድረግ አትችሉም። ካለዚያ የመዋሸት ነው የሚሆን። አላችሁ አማራጭ ሪሙቭ በሉት ሪሙቭ እንደዚህ ክሊክ አድርጋችሁ ሪሙቭ ማለት ትችላላችሁ፣ ሃይድ ማድረግ ትችላላችሁ ማለት ነው። እነዚህ ነገሮች ምንድናቸው ካላችሁ ብዙ ነገር ናቸው። ዩቲዩብ ቻናል ከሚጠልፉ ጀምረው ዝም ብሎ ተለማማጅም አሉ። ምንም መጥለፍ ማይችሉ እንደዛም ያደርጓሉ። እነዚህ ቻናላችሁ የሚቦረብሩዋሉ። ሰርድ ፓርቲ ሆነ የሚገቡ ነው። ዩቲዩብ ካነበኩት ሄልፕ ሰንተር ከዩቲዩብ እንደዚህ አግኝቻለሁ። በርከት ያሉ እንዳትከፍቱት መጥፎ ነው፣ ቻናሌ እንደዚህ ሆኖብኛል፣ ከዩቲዩብ ጋር ተጻጽፌ እንደዚህ አግኝቻለሁ የሚሉ ናቸው። ዩቲዩብ የኮሚኒቲ የሚጻጻፉ ናቸው ካገኘሁትና አሎ አንድ ወዳጅ ምን አለ ተቅላላ ፈረንጅ የሚሰጠው ኮመንት ከፈረንጆች ጋር ይዛመር ነበር። ልክ ኮመንት ሲሰጡት ዲሊት ነው የሚያደርገውና ዲሊት እንዳታደርጉት። ሁሉም ዲሊት አይደረግም። እነዚህ አስተውሏቸው። እነዚህ ለሳምፕል የሰጧቸው ናቸው። ይዋቸው እንደ ሰማይ ሆነው ነገር ነው የሚመጡትና ከከፈትነውስ እንዴት አድርገን እንከላከለዋለን ሚል አጋጣሚ ከከፈትነው አውቶማቲክ ከከፈትነው ፓስወርዳችን እንቀይር። ጠንካራ የሆነ ፓስወርድ እንቀይር አውቶማቲክ። ወዲያው አይደለም ክፍት ስናደርገው ጥልቅ የሚሉት ሲከፈትላቸው ምንድ ሮቦት ናቸው። ሲከፈትላቸው ትንሽ ደቂቃ ቆይተው ነው ቻናላችን የሚበረቡሩት። እና ምን ታደርጋላችሁ? ጠንካራ ፓስወርድ ስጡ። ምንም ፓስወርድ መቀየር የሚከብድ ነገር አይደለም ማለት ነው። ሰከንድ ስቴፕ ቨሪፊኬሽን ደግሞ ምን ታደርጉታላችሁ? ኦን አርጉት። ፕሮቴክት ለማድረግ ነው። ኦን አርጉት። የላይኛው እዩት፣ አልሆነም። የታችኛው ሁኗል አረንጓዴ። እነዚህ ምን ለሆኑ ናቸው? ሞኒታይዝ ላልሆኑ ወይም ሪዩዝ የተባሉ። እንደዚህ ነገር ይመጣላችኋል። ሰዓት የምናይበት ቦታ ወይ እናንተ ሞኒታይዝ የሆናችሁ ሰዎች ደግሞ ሴኩሪቲ ገብታችሁ ሰከንድ ስቴፕ ቨሪፊኬሽን የምትለው ኦን አርጓት። እንደዚህ ሰማያዊ ትሆናለች ማለት ነው። ኦን አርጓት። ቻናላችን ሴፍ ሆኖ የተጠበቀ መሆን አለበት ማለት ነው። የዛሬ ይመስላል። ከኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑልኝ። ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። ላይክ፣ ኮሜንት፣ ሰብስክራይብ እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሁኑልኝ። ባባይ